How to restore my computer? Computer action indeed. Restore another garden. Amilo Nalen. Restore him another go. Program action. The time busy soon. And program the McFit. The Sally word the McFit. Zug him to me if I've been corner. በጣም ቢዚ የሆነ ካስቸገረን በቫይረስ ከተጠቀም ቫይረሱን አጥርተን በአንቲቫይረስ አጥርተን እነዚህ ሁሉ ሙከራዎች አድርገን ካልከፈተልን የመጨረሻ አማራጫችን ወዴት እንደዳለን ሪስቶር ማድረግ ነው። ሪስቶር ማድረግ እንዴት ሪስቶር እናደርጋለን ሚለው በሂደት እናለን በምን መንገድ ሪስቶር እናደርገው ሪስቶር ማድረጊያ መንገዶች ሁለት ሜቶድ አለው አንደኛው ኮንትሮል ፓኔል ላይ ገብተን ነው ሌላኛው ደግሞ ስታርት ሜኑ ላይ ገብተን ሰርች በማድረግ ሪስቶር ማድረግ እንችላለን ይሄን ሂደት እንደሚከተለው እናያለን start menu like given restore restore then search scenario you got create a restore point ila you got click naregna as you got and in tell you you can undo system changes by reverting your computer to a previous restore point ila ይህ ማለት ምንድነው ወደ በፊት ወደ ነበረበት ለመመለስ ኮምፒውተራችንን አክቲቭ ለማድረግ የምንጠቀምበት ሜትር ነው ቀለል ያለ ሜትር ነው ፎርማት ከማድረግ ሪስቶር አድርጎ ማየት የተሻለ ይሆናል ሲስተም ሪስቶር ሚለውን ክሊክ እናደርጋለን በዚህ መንገድ ይመጣል ከዚያ ኔክስት ኔክስት እንለዋለን ከዚያ እዚህ ጋር የሚያሳየን በዚህ ኤዲት ተቀምጦልናል እኛ የተበላሸበት ቀን መቼ ነው ሚለውን እንይዛለን ኮምፒውተር አክቲቭ ያልሆነልን መቼ ጀምሮ ነው አይደል ኢንአክቲቭ የሆነው መቼ ጀምሮ ነው የሚለውን መያዝ የግድ ይለናል እሺ ዴቱን ከተበላሸበት በፊት ከሆነ ይሄን እንመርጥለትና የክስት እንለዋለን ከዚያ ፊኒሽ ፊኒሽ ስንለው የሚያመጣልን አለ እና አንደኛው መንገድ ይሄ ነው ሌላኛው መንገድ ኮንትሮል ፓኔል ላይ ኮንትሮል ፓኔል ላይ እንገባና ኦል ኮንትሮል ፓኔል አይተምስ ከዚያ ሪከቨሪ ይላል መንገዱ ሁለቱም ተመሳሳይ ነው መጀመሪያ ያሳያችሁና ይሄ ኦፕን ሲስተም ሪስቶር ይለዋል ከዚያ ኔክስት እንልና እንደቀደሙ እዚህ ጋር እንመርጣለን ከዚያ ቀኑ ይሄ ነው ወይ ከመበላሸቱ በፊት የነበረው ቀን ይሄ ነው ወይ ሚለውን እንመርጣለን ከመረጥን በኋላ እንለዋለን ኔክስት ወይም ደግሞ አፌክት የተደረበት ስካን አድርገንም ማግኘት እንችላለን ተጨማሪ ቀን ካለ ከዚያ በፊት ይህ ካለ ያመጣልናል ኖ ዲቴክትር እያለ ነው ስለዚህ የለም ይህን እናንተ ላይ ያመጣላችኋል ይህን ቀን አመጣለ ከዚያ ኔክስት
ኤክስትን ላለን የምታረጉትን ከተበላሸበት ቀን ቀድማችሁ ዛሬ ቢበላሽ እንደ ትላንቱ አድርጋችሁ ከዚያ ፊኒሽ ትሉት አሁን ኤምሲጂ አመጣል ከዚያ ኦኬ ብላ የስ ትሉትና እኔ አሁን ለማሳየት ስለሆነ የምጠቀምበት ሪስቶር ማለት አልፈልግም ስለዚህ እናንተ ፊኒሽ ትሉና አሁን ኤምሲጂ ልክላችኋል ኤስ ትሉና ኦኬ ስትሉት ስራውን ሪስቶር ማድረጉን ሪስቶር አድርጎ ኮሌክት አድርጎ ከጨረሰ በኋላ ራሱ ሪስታርት ያደርጋል ይሄ ነው ሪስቶር ማድረግ ያን መንገዱ ሌላኛው ደግሞ ሪሴት ምንድነው ሪሴት ለማድረግ ሪሴት የምናደርገው ወደ ነበረበት ወይም ደግሞ መጀመሪያ ኮምፒውተሩ ሲመጣ የነበረው አፕሊኬሽኖች እንዳል ቀመጡልናል ነገር ግን ኮምፒውተሩ ከመጣ ወይም ከገዛ ነው በኋላ የመጡ የጫናቸው ፕሮግራሞች በሙሉ ዳሜጅ ሊሆኑ ወይም ሊጠፉ ይችላሉ እዚህ ጋር ሴቲንግ ላይ ገብተን ከዚያ ሪከቨሪ ለንገባና የት ስታርት ሪሴት ይላል ኤክስኪውዝ ይሄ ደግሞ እዚህ ጋ ሴቲንግ ላይ እንግባ አፕዴት ኤንድ ሴኩሪቲ ላይ ገብተን ሪከቨሪ የት ስታርት ይላል ከዚያ ተመርጣችኋል ኦፕሽን አለ ቹዝ አን ኦፕሽን ይላል ኪፕ ማይ ፋይል ይሄ ምንድነው ሪሙቭስ አፕ ኤንድ ሴቲንግስ በት ኪፕ ዮር ፐርሰናል ፋይልስ ፋይላችሁ አይጠፋም ነገር ግን አፕሊኬሽኖችን እንዲሁም አንዳንድ ሴቲንግ ፓርቶችን ያጠፋልናል ነገር ግን ፋይላችሁ አይጠፋም ማለት ሁለተኛው ላይ remove all of your personal files and apps and settings ይሄ ደግሞ ፋይልንም አፕሊኬሽኖችንም እንዲሁም ሴቲንጎች ሊጠፉ ይችላሉ ነው ስለዚህ የመጀመሪያውን መርጠን አፕሊኬሽንና ሴቲንግ ይጠፋል ነገር ግን ፋይላችን እንዳይጠፋ ያደርግልናል ይሄ ማለት ወደ መጀመሪያ ወደ መጀመሪያ ማንፋክቸሪንግ የሚመለስልን ነው ማለት መጀመሪያ እንደገዛ ነው የሚመጣ ኮምፒውተር አፕሊኬሽኑ እንዳል ሙሉ ለሙሉ አይጠፋ ይችላል እንደነበረበት ማንፋክቸሪንግ የምንመልሰው ነገር ገዝተን ወይም እጃችን ከገባ በኋላ የምንጭናቸው አፕሊኬሽኖች ሙሉ ለሙሉ ሊጠፉ ይችላሉ አንደኛው ይሄ ሴቲንግ ላይ ገብተን ሪሴት የምናደርገው ነው ሌላኛው ሰርች በማድረግ ሪሴት ብለን ብንጽፍ እዚህ ጋር ስታርት በቱ ላይ ሪሴት እዚህ ጋር ያመጣል ሪሴት እቺን ክሊክ እናደርግና ተመሳሳይ ነው የቅድሙ መንገድ መጀመሪያ ወይ ደግሞ ኮንትሮል ፓኔል ላይ ማነው ሴቲንግ ላይ ገብተን ካየነው ጋር ተመሳሳይነት አለው ሪከቨሪ ላይ እንገባና የት ስታርት እዛ ኢና ማራጭ መጠቀም ፋይልን ወይም ደግሞ ምንም ነገር አፕሊኬሽንም ሴቲንግ ኤንድ ፋይል እንዳይኖር ካለን ሁለተኛውን አማራጭ ይሄን መጠቀም ነው ፋይላችን እንዳይጠፋ ነገር ግን አፕሊኬሽንና ሴቲንግ ይጥፋ ካል ደግሞ የመጀመሪያው ኪፕ ማይ ፋይልስ ይላል ፋይሉን
እንዳል እንደተጠበቀ አርጎ እንዳይጠፋ አርጎ ሌላው አፕሊኬሽን እንትኑ ያጠፋልናል ማለት ነው። ስለዚህ ይሄን ወርተን ኦኬ እንለዋለን። እኔ ሰላም አልፈልገው እናንተ ለማሳየት ተጠቀሙት ነው እንጂ በዚህ መንገድ ወደ ነበረበት ወይም ደግሞ ፋይል ሳይጠፋ ፕሮግራምና ሴቲንግን አጥፍቶ ወደ ነበረበት ፋክቸሪንግ የትድ የምንመለስበት ሪሴት ይባላል። አንዱ ፓርት ደግሞ ወይም ደግሞ ስራችን ፋይል ሳይጠፋ ምንም ፋይል ሳይጠፋ ወይም ደግሞ ሴቲንግ አፕሊኬሽን ሳይጠፋ የምንመልሰው ኮምፒውተራችን የምንመልስበት ሜትር ደግሞ ሪስቶር ይባላል። ሪስቶር ምንም አፕሊኬሽን ፋይልም ሴቲንግም አይጠፋም። እንትን ግን ምንድነው ሪሴት ግን አፕሊኬሽን ሴቲንግ ይጠፋል፣ ፋይል ግን ሳይጠፋ ማድረግ እንጂ አለዚያ ደግሞ ሙሉ ለሙሉ ፋይልም ሁሉም ማጥፋት ይቻላል። ሁለት መንገድ ነው ያለው የሪሴት ማድረጊያ። በዚህ መንገድ ፎርማት ከማድረግ እነዚህ አማራጮችን መጠቀም የተሻለ ይሆናል የሚል ሀሳብ አለኝ። እነዚህን በመጠቀም መጀመሪያ ግን አማራጮችን መጠቀም ጥሩ ነው። ኮምፒውተራችን እንዳይጠቃ ስካን ማድረግ፣ አንቲቫይረሶችን መጫን፣ ቫይረስ ካለው ቫይረሶችን ማጥራት የተሻለ ይሆናል። ካለዚያ ግን አማራጭ ካጣን ለዚህ ሁለት ሜትዶች ሪስቶር አንዱ አድርግልኝ፣ ምንም ፋይል ሳይጠፋ ፋይልም አይጠፋም አፕሊኬሽንም ሴቲንግ አይጠፋም፣ ወደ ነበረበት ትላንት ወደ ነበረው ስራ መልስልኝ እንደማለት ነው። ለምሳሌ ዛሬ ቢበላሽ በትላንትናው ቀን ፖይንት አድርገን መርጠን የትላንትናውን ቀን ሪስቶር ማድረግ እንችላለን፣ ወደ ነበረበት ይመልሰዋል ማለት ነው፣ ወደ ትላንት ስራው። ሪሴት ግን ወደ ማኑፋክቸሪንግ ነው የሚወስደን። ማኑፋክቸሪንግ ማለት ወደ ማኑፋክቸሪንግ ማለት ኮምፒውተሩ መጀመሪያ ወደ ነበረው አፕሊኬሽን የተጫነ ከሆነ ሴቲንግ የተጫነ ከሆነ ይህም መርጠን የምናደርገው ነው። እነዚያን አጥፍቶ ፋይሉን እንዲጠበቅልን ማድረግ እንችላለን። ነገ ወይም ደግሞ ሁለት መንገድ ነው ያለው ሪሴት ማድረጊያ ቅድም እንዳየ ነው። ይሄ ወደ ማኑፋክቸር የሚመልስልን ነው። ፋይል ሳይጠፋ አፕሊኬሽንና ሴቲንግ ይጠፋል፣ ወይም ደግሞ ሙሉ ለሙሉ አጥፋልን ካል ነው። ይሄ ወደ ማኑፋክቸሪንግ የሚመልሰን ነው። እነዚህ መንገዶች ተጠቅመን አልመለስ ካለ ነው ወደ ፎርማቲንግ መሄድ ያለብን የሚል ሀሳብ አለኝ። ፎርማቲንግ የመጨረሻ አማራጫችን እንጂ አይመከርም። ፎርማቲንግ ፎርማት ባደረግን ቁጥር ሀርድ ዲስካችን እየተጎዳ ነው የሚሄደው። ስለዚህ እነዚህ አማራጮችን መጠቀም የተሻለ ይሆናል የሚል ሀሳብ ስላለኝ ነው። ስለተከታተላችሁኝ አመሰግናለሁ።